የተወደዳችሁ የብሪቲዩብ ተከታታዮች ከባለፈው የቀጠለውን ፓርት 5ን አቀርብላችኋለሁ። አዳዲስ ቪዲዮዎች በመለቅበት ሰዓት በፍጥነት እንዲደርሷችሁ ሰብስክራይብ እንዲሁም የደወል ምልክቷን መጫናችሁን አትርሱ። የተወደዳችሁ የብሪቲዩብ ቻናል ተከታታዮች ተመሳሳይ ጥያቄዎችን ባንድ ነው ያቀረብኩላችሁ ያለሁት። ዛሬ ደግሞ የ11ኛ ክፍል ዩኒት 7 ዩኒት 8 እና ዩኒት 9 የመጡ የሞዴል ጥያቄዎችን እንሰራለን። ከ1 እስከ 33 ያሉትን ጥያቄዎች ከፓርት 1 እስከ ፓርት 4 አቅርቤላችኋለሁ። ስለዚህ ወደ ኋላ ተመልሳችሁ ማየት ትችላላችሁ። ኦኬ 34ኛ ሌት ዚ which is equal to 2 plus I over 3 minus 4I then norm of the conjugate is equal to blank ይላል። እዚህ ላይ ኮንጁጌቱን ተጠይቃችኋል። እንደገና የኮንጁጌቱን ኖርም ነው የተጠይቃችሁ። ስለዚህ first find the conjugate of the given complex number የዚህን ኮምፕሌክስ ነምበር ኮንጁጌት ፈልጋችሁ። ያ ኮንጁጌት ማለት ዚ ኮንጁጌት ማለት የላሉ ኮንጁጌት እና የታቱን ኮንጁጌት ማለት ነው። that is norm of ተጠቀማላችሁ 2 plus I conjugate over 3 minus 4I ኮንጁጌት ስትፈልጉ ኢማጂነሪ ፓርቱን ይሄኛው ፖዚቲቭ ነው፣ ስለዚህ ኔጌቲቭ ሆናል። 2 minus I ይመጣል። እዚህ ጋር ደግሞ 3 minus 4I ኢማጂነሪ ፓርቱ ኔጌቲቭ 4 ነው፣ ስለዚህ 4 ይሆናል። አይ ሚን ፕላስ ሆነችኛው ኔጌቲቭ 3 plus 4I ይመጣል። next find the norm of this complex number ይህ ኖርም ደግሞ ማለት separately መጻፍ እንችላለን። norm of 2 minus I over norm of 3 plus 4I what is the norm of 2 minus I የ2 minus I ኖርም ማለት square root of 4 plus 1 4 እንዴት አገኘች? እኛን 2 square ከዚህ ጋር ኔጌቲቭ 1 whole square ሲሆን 1 ይመጣል። የዚህኛው ደግሞ 3 square which is 9 4 square which is 16 ከዛ ይችኛዋን ሲምፕሊፋይ ማድረግ ነው። square root of 5 over square root of 25 ይመጣል። square root of 25 ማለት 5 ይመጣል። so root 5 over 5 is the answer for the given question። ስለዚህ ምርጫ ኤ ትክክለኛ ምርጫችን ነው ማለት ነው። so choice is the correct answer። ቀጣው ጥያቄ the polar form of the complex number z which is equal to root 3 over 2 minus 1 over 2I is blank ይላል። የዚህ ኮረስፖንዲንግ ፖላር ፎርሙ ምንድነው ይላል። ስለዚህ ይሄን ፖላር ፎርም ከመስራታችሁ በፊት መጀመሪያ ይሄ ኮምፕሌክስ ነምበር የት ኳድራንት ላይ ነው ያለ የሚለውን አይዴንቲፋይ ታደርጋላችሁ። ከዛም በኋላ አንግሉን በቀላሉ ማግኘት ትችላላችሁ። so we have z which is equal to this one which lays in quadrant 4 quadrant 4 ላይ ነው። ኢማጂነሪ ፓርቱ እዚህ ጋር ኔጌቲቭ ነው፣ ሪል ፓርቱ ፖዚቲቭ ነው። ስለዚህ ሪል ፓርቱ ፖዚቲቭ ሆኖ ኢማጂነሪ ፓርቱ ኔጌቲቭ የሚሆንበት ኳድራንት 4 ላይ ነው ማለት። ስለዚህ ኳድራንት 4 የሆነ አንግል ነው የምንፈልገው፣ ያ ማለት ቴታ ማለት ነው። so r which is equal to እንግዲህ ወደ ፖላር ፎርም ለመቀየር ቴታ እና r ያስፈልገናል። rን መጀመሪያ እንፈልጋለን። r ማለት እዚህ ጋር ማለት ይሄኛው ሪል ፓርት ዘ ስኩዌር ፕላስ ኢማጂነሪ ፓርት ዘ ስኩዌር ማለት ነው። ስለዚህ ሪል ፓርታችን ሩት 3 ኦቨር 2 ዘ ሆል ስኩዌር ስታደርጉት 3 ኦቨር 4 ይመጣል። ኢማጂነሪ ፓርቱ ማይነስ 1 ኦቨር 2 ዘ ሆል ስኩዌር ስታደርጉ ደግሞ 1 ኦቨር 4 ይመጣል። እቺኛዋን ሲምፕሊፋይ ስታደርጉ ወይም ሂር ታቱ ተመሳሳይ ነው ላሉ መደመር እንችላለን። ስኩዌር ሩት ኦፍ 4 ኦቨር 4 which is equal to 1 ይመጣል። so argument of z which is equal to tan inverse of the imaginary part over the real part imaginary partaችን ኔጌቲቭ 1 over 2 over root 3 over 2 እኛን ሲምፕሊፋይ ስናደርጋት tan inverse of ኔጌቲቭ 1 over root 3 ይመጣል። so find tan inverse of ኔጌቲቭ 1 over root 3 የዚህን ኮረስፖንዲንግ አንግሉን ትፈልጋላችሁ which is ኔጌቲቭ pi over 6። አጠቃላይ ስለ ትሪጎኖሜትሪ ኮንሰፕት ሌላ ቪዲዮ ስለሰራሁላችሁ ከዛ ላይ ገብታችሁ ማየት ትችላላችሁ፣ እንዴት አንግልን መፈለግ እንደምትችሉ አንድ ቪዲዮ ስለሰራሁላችሁ። so ቴታችን ይሄ ነው ማለት ኔጌቲቭ pi over 6 rን አግኝተናል 1 so the polar form of the given complex number thus the polar form of z is cos minus pi over 6 plus I sin minus pi over 6 but cos function is even ነው። ስለዚህ cos pi over 6 ይመጣል። sin ኔጌቲቭ pi over 6 which is or ነው። sin function or ነው። እቺኛዋ ኔጌቲቭ እዚህ ጋር ትመጣለች minus I sin pi over 6። ስለዚህ ይሄን ምርጫ ያዘው የትኛው ነው which is choice A። so choice A is the correct answer።
Question number 36. Here we have two vectors, vector u and vector b are orthogonal vectors. Then what is the values of k? ሁለት ቬክተሮች ተሰጥተውናል። ሁለቱም ቬክተሮች ኦርቶጎናል ቢሆኑ የk ቫልዩ ምን መሆን አለበት ይላል። Here since vector u perpendicular to vector b, ያ ማለት vector u dot vector b which is equal to normal vector u times normal vector b times cos 19 degree ነው። ኦርቶጎናል ናቸው ማለት ፐርፐንዲኩላር ናቸው ማለት ነው። ያ ማለት በu እና በቬክተር b መካከል አንግሉ 90 ዲግሪ ነው። ሶ cos 19 ዲግሪ ምንድነው? which is 0 times this one። ያ ማለት ሁለት ቬክተሮች ፐርፐንዲኩላር ከሆኑ ዶት ፕሮዳክታቸው 0 ነው ማለት ነው። and we know vector u dot with vector v ይሄኛው ዴፊኒሽን አለ። ሁለት አይነት ዴፊኒሽን ያለው vector u dot vector b which is equal to this one or vector u dot vector b which is equal to component product። ያ ማለት 4 times 2 plus 2 times minus 7 plus 2 times k ማለት ነው። ስለዚህ ይሄኛው ሲምፕሊፋይ ስናደርገው -6 plus 2k by transitivity this one is equal to this one ተብለናል and again here this one is also equal to this one by transitivity 0 which is equal to -6 plus 2k. So it is simple to find the values of k. The values of k. ያ ማለት 2k which is equal to 6 this implies k which is equal to 3 ለሁለት ስናካፍለው የk ቫልዩ 3 ይመጣልና ሶ k 3 ሲሆን ነው ሁለቱ ቬክተሮች ፐርፐንዲኩላር የሚሆኑት። The correct choice is choice B. The next question. Let vector b which is equal to this one and vector ab be a vector from this one vector a 0 1 2 to vector b in space where ab is parallel to vector b in the same direction. If normal vector ab which is equal to 10, then what is the vector b? ከዚህ ጋር የተሰጠን ቬክተሮች አሉ። ያ ማለት ቬክተር b አለን 3 0 -4 and vector a which is 0 1 2 and the normal vector ab which is equal to 10. Required component of b. የቬክተር b component ነው የተጠየቀው። ሶሉሽን ሌት ቬክተር b which is equal to b1 b2 b3 እንበለው። ምክንያቱም ቬክተር b ማለት ኢን ስፔስ ነው ማለት ተብለናል። ኢን ስፔስ ከሆነ 3 ኮምፖነንት ይኖራል b1 b2 b3 ሶ ab ማለት ምን ማለት ነው? ab ማለት የእያንዳንዱ የb ኮምፖነንት ከb ኮምፖነንት የn እንቀንሳለን ማለት ነው። ስለዚህ የb ኮምፖነንት ነው b1 -0 which is b1 ይመጣልና b2 -1 which is b2 -1 ይመጣል። here b3 minus b 2 which is b3 minus ስለዚህ vector ab which is equal to ማን ነው? this one. And also we have given that vector ab is parallel to vector b ተብለናል። ያ ማለት vector ab which is equal to k times vector b for some scalar k። ሁለት ቬክተሮች ፓራላል ከሆኑ አንደኛው የሌላኛው ስካላር መልቲፕል ነው። ያ ማለት vector ab which is equal to k times vector b ይሆናል። ከላይ ባየነው በ36ኛው ጥያቄ ማለት ነው ቬክተር ab ዶት ቬክተር b which is equal to normal vector b ab times normal vector b times cos 0 ዲግሪ ምክንያቱም ሁለቱ ቬክተሮች ፓራላል ናቸው ተብለናል። ፓራላል ከመሆናቸውም the same direction ስለተባልን አንግላቸው መካከል ያለው 0 ዲግሪ ነው። ሶ cos 0 እንፈልጋለን። cos 0 1 ይመጣል 1 times this one which is ኖርማል ቬክተር ab ተሰጥቶናል 10 ነው። ኖርማል ቬክተር v ሳ እዚህ ጋር እንፈልጋለን ነው v ስለተሰጠን which is square root of 9 plus 1 6 which is square root of 25 ይመጣል። square root of 25 ደግሞ ማለት 5 ይመጣል። ስለዚህ እኛዋ 5 times 10 ይመጣል which is 50 ይመጣል ማለት ቬክተር ab dot vector b which is equal to 15. And also we know vector ab dot vector b which is equal to k times vector v times vector v ነው። ለምን ab vector ab which is equal to k times vector b ብያለሁ። ስለዚህ በቬክተር ab ቦታ ላይ ማንን መተካት እችላለሁ? k times vector v መተካት እችላለሁ። ስለዚህ using dot product the properties of dot product ያ ማለት k times normal vector
b the whole square ይሆናል which is vector b or d norm of vector b አግኝተናል 5 ነው 5 ስኩዌር ስታደርጉ 25 ይመጣል 25 times k ይመጣል so by transitivity 50 which is equal to 25 k ይመጣል it is also simple to find the bars of k here 25k which is equal to 50 this implies k which is equal to 2 ይመጣል ስለዚህ የk ቫልዩ 2 ነው ማለት ነው k 2 ሲሆን ቬክተር ab ማለት ነው for k which is equal to vector ab which is equal to this one ለምን k ማለት ይህ 2 ነው 2 times vector v ማለት ነው ስለዚህ በሁለት ስታባቱት ይሄኛው 6,0 minus 8 ይመጣል ይሄኛው 60 minus 8 ይመጣላችኋል it is simple to find vector b አሁን ከዚህ ጋር ቬክተር b ማግኘት ይችላል ምክንያቱም ab which is equal to b1 b2 minus 1 b3 minus 2 ነው ስለዚህ 6 which is equal to b1 ይመጣል b2 minus 1 which is equal to 0 ስታደርጉ b2 ሶልቭ ስታደርጉ 1 ይመጣላችኋል b3 minus 2 which is equal to minus 8 እና ከዛ b3 ሶልቭ ማለት ነው ስለዚህ b3 ሶልቭ ስታደርጉ 6 1 minus 6 ይመጣል ስለዚህ ይሄን የያዘው ምርጫ ማን ነው ነው which is choice b so choice b is correct answer The next question are the image of the point 2, 2 reflected in the lines passing through the origin and making 30 degree with the x-axis is here የተጠየቀው የ2, 2 image ነው in general the image of p at point x, y in the line of reflection look y which is equal to mx where m which is equal to tan theta is slope tan theta ነው is x prime image ማለት ነው x times cos twice of theta plus y times sin twice of theta and y prime also x times sin 2 theta minus y times cos 2 theta ለዚህኛው ፎርሙላ ተጠቅመን በቀላሉ የ2,2 ኢሜጅ ማግኘት እንችላለን here we have x which is equal to ተብለናል ከላይ የተሰጠነው ፖይንት ማለት ነው እዚህ ጋር ተሰጥቶናል x which is equal to ነው የሰከንድ ኮምፖነንት y which is equal to ነው and also we have theta which is equal to 13 degree ስለዚህ እነዚህን ዳይሬክትሊ ከዚህ ጋር ሪፕሌስ ማድረግ በx ቦታ ላይ ይሄኛውን ቱ አስገባለሁ በy ቦታ ላይም ቱ አስገባለሁ በቴታ ቦታ ላይ 13 ዲግሪ ሰብስቲቱት በማድረግ it is simple to find x prime and y prime x prime እና y prime x prime ይመጣል ነው 1 plus root 3 ይመጣል ይሄኛውን እንዴት እንደመጣ በደም ዲቴይሉ ነው y prime እንደገና ደግሞ root 3 minus 1 ይመጣል ስለዚህ ይሄኛውን በኮምፖነንት ወይ በኦርደር ፔስ ታስቀምጡ ምን ይመጣል ነው so choice is the correct answer x prime, y prime ስለምንል ይሄን የያዘው ምርጫ ማን ነው just choice c choice is the correct answer question number 39 given the vectors vector a is this one and vector b is this one which one is the unit vector in the direction of vector a minus vector b ስለዚህ ከሁለቱም ቬክተሮች ተሰጥተውናል in the direction of vector a minus vector b ዩኒት ቬክተር ነው የተጠየቃችሁ ስለዚህ first find vector a minus vector b vector a እና minus vector b ትፈልጋላችሁ ያ ማለት here minus I minus 2i minus 3i ይመጣል here 2i plus I mean 2j plus j ይመጣል which is 3j ስለዚህ this unit vector ማን ነው what is the corresponding unit vector for this vector ያ ማለት unit vector in the direction of vector a minus vector b which is equal to minus ይሄኛው vector a minus vector b over norm of this vector ማለት ነው ስለዚህ vector a over 3 minus 3i plus 3j ይመጣል what is the norm of this vector የዚህ norm vector ማለት square root of 9 plus 9 ይመጣል which is 180 ይመጣል ይሄኛውን ደግሞ simplify ስታደርጉት መጨረሻ ላይ ምን ይመጣልናል minus root 2 over 2i plus root 2 over 2j ይመጣል ስለዚህ ይሄን የያዘው ምርጫ ማን ነው ነው which is choice b so choice b is the correct answer ኦኬ ተማሪዎች ቀጣይ ደግሞ የምናያቸው ጥያቄዎች 11ኛ ክፍል ምዕራፍ 9 ወይም ትሪጎኖሜትሪክ ፋንክሽን ላይ የመጡ ጥያቄዎች ናቸው what is the exact value of cos at sin inverse of 4 over 7 የዚህ cos value at sin inverse of 4 over 7 ምንድን ነው let sin inverse of 4 over 7 which is equal to 10 the inner function ን ቴታ እንበለው
ያ ማለት በትሪጎኖሜትሪ ኮንሰፕት ይህ ከሆነ ሳይን ቴታ which is equal to 4/7 ነው ማለት ነው። we know also ሳይን ስኩዌር ቴታ ፕላስ ኮስ ስኩዌር ቴታ which is equal to 1 መሆኑን እናውቃለን። ያ ማለት ይህ ከሆነ ሳይን ቴታን እና ኮስ ቴታን በቀላሉ ማግኘት እንችላለን። so cos theta which is equal to plus or minus square root of 1 minus sin theta the whole square which is equal to plus or minus this one. ያ ማለት ሳይን ቴታ 4/7 ስላለን ስኩዌር ማድረግ 16/49 ይሄኛውን ሲምፕሊፋይ ስታደርጉት ፕላስ ኦር ማይነስ ስኩዌር ሩት ኦፍ 33/7 ይመጣል። ምርጫ ላይ የተቀመጡ ሁሉም ፖዚቲቭ ናቸው። ስለዚህ ፖዚቲቭን ትወስዳላችሁ። so the correct answer is choice D. Second question, which one of the following is true about a simple harmonic motion defined by the function y which is equal to this one? In general, let y which is equal to a times cos kx plus b plus c. ስለዚህ ይህ እንደዚህ አይነት ጥያቄ ብዙ ጊዜ ኢንትራንስ ላይ በተደጋጋሚ ይመጣሉ። ስለዚህ ይሄኛውን ጄኔራላይዝ ስናደርገው ሌት y which is equal to ይህ ፋንክሽን ቢሆን አምፕሊቲዩን፣ ፌዝ አንግሉን፣ ፔሪዱን እንዲሁም ሬንጁን እንዴት መፈለግ እንደሚችሉ እዚህ ጋር አስቀምጬላችኋለሁ። አምፕሊቲዩዱ አብሶሉት ቫልዩ ኦፍ a ይሆናል። ፌዝ አንግሉ ማይነስ b ነው። ፔሪድ 2 ኦቨር አብሶሉት ቫልዩ ኦፍ k ነው። ኤንድ ሬንጅ ኢዝ ዚስ ዋን። ስለዚህ ከዚህ ጋር የሚጠበቅባችሁ ኤ ቢ ሲን እና ኬን አይዴንቲፋይ ማድረግ ነው ማለት ነው። ስለዚህ በዚህ መሰረት የላይኛውን ጥያቄ በቀላሉ መስራት እንችላለን ማለት ነው። አምፕሊቲዩዳችን ምን ነው? አብሶሉት ቫልዩ ኦፍ ኤ ነው። ስለዚህ 4 ይመጣል። ፔሪዲያችን እሳ 2 ፓይ ኦቨር ኬ ነው። ኬ ስንት ነው? ፓይ ኦቨር 4 ነው። ስለዚህ 2 ፓይ ኦቨር 4 ያ ማለት 2 ፓይ ታይምስ 4 ኦቨር ፓይ ይሆናል። ሲምፕሊፋይ አድርጋችሁ መጨረሻ ላይ ምን ይሆናል? 8 ይመጣላችኋል። ፌዝ አንግላችን እሳ ማይነስ ቢ ነው። ስለዚህ ቢ እዚህ ጋር ፓይ ኦቨር 2 ነው። ስለዚህ ማይነስ ኦፍ ማይነስ ዛት ኢዝ ፓይ ኦቨር 2 ይመጣል። ሬንጁ እዚህ ጋር ሲ 0 ነው። እዚህ ጋር ሲ ስለሌለ ስለዚህ ማይነስ ክሎዝ ኢንተርቫል ማይነስ አብሶሉት ቫልዩ ኦፍ ኤ ኮማ ክሎዝ ኢንተርቫል አብሶሉት ቫልዩ ኦፍ ኤ ይመጣ። ያ ማለት ማይነስ 4 ኮማ 4 ሆነ ክሎዝ ኢንተርቫል ነው። ስለዚህ ከሚከተሉት ውስጥ ትክክል የሆነው የትኛው ነው እያለ ነው። ስለዚህ ትክክለኛው መልስ ማን ነው ማለት ነው? ቢ ነው ማለት ነው። የቀሩት ስህተት ነው። እዚህ ጋር ዲ ላይ ኦፕን ኢንተርቫል ነው የተጠቀመው። ስለዚህ the correct choice is choice B. Question number 42. A man of height 1.8 meter is standing on a level surface of a distance of 6 meters away from the base of the largest tree. The angle elevation from the head of the man to the top of the tree is 45 degrees. What is the height of the tree? እስኪ በዲያግራም ይሄን ፕሮብለም እንግለጸው። እዚህ ጋር ፕሮብለሙን በዲያግራም ስንገልጸው ይሄ ነው። ይህ ሰውየው አለ፣ እዚህ ጋር ትሪ አለ። ስለዚህ 60 ሜትር ተሰጥቷን ከትሪው እስከ ሰውየው ማለት ነው። ስለዚህ 6 ሜትር አለን። ሌላው እንደገና ደግሞ 45 ዲግሪ ተሰጥቷን ከሰውየው ራስ እስከ ትሪው ጫፍ ድረስ ማለት ነው። 45 ዲግሪ ኤሊቬሽን አለን 45 ዲግሪ ሶ ኤክስ ማለት ይችኛው ሌት this one is x this one is y y ማለት እስከዚች ያለችው ዲስታንስ ማለት እስከዚች ያለችው y ብንላት እስከዚች ያለችው ዲስታንስ ደግሞ x ነው። ያ ማለት ኢንዳይሬክትሊ 60 ሜትር ማለት ነው። and say this one the hypotenuse r ስለዚህ ታን ቴታ ማለት ምን ማለት ነው? ወይም ታን 45 ዲግሪ ማለት ማለት ነው። ታን 45 ዲግሪ ማለት y over x ይመጣል። so from the figure below tan 45 degree which is y over x ማለት this implies y እዚህ ጋር solve ስታደርጉት or express y in terms of x ያ ማለት y which is equal x times 45 degree tan 45 degree ማለት እንደገና ደግሞ ስንት ነው? አንድ ይመጣልና ስለዚህ 60 ሜትር ታይምስ 1 which is 60 ሜትር ስለዚህ 60 ሜትር ይሆናል ማለት y ባለው ከዚህኛዋ እስከዚች ያለው ዲስታንስ ስንት ነው? 60 ሜትር ነው። አጠቃላይ የዛፉ ሌንግዝ ወይም ሄይት ስንት ነው የተባልነው። ስለዚህ ከዚች እስከዚች 1.8 ሜትር አለን። ከዚች እስከዚች ደግሞ ስንት አግኝተናል? 60 ሜትር አግኝተናል። ስለዚህ ሁለቱም መደመር ነው 60 ሜትር ፕላስ 1.8 ሜትር which is 61.8 ሜትር ይመጣልና ስለዚህ ይሄን የያዘው ምርጫ ማን ነው? choice C. so choice is the correct answer. Question number 43.
which one of the following is not correct? the function f of x equal to 4x minus x square ትሪግ ላይ አይደለም ይሄ ጥያቄ። ስለዚህ ፋንክሽን ስህተት የሆነው የትኛው ነው እያለ ነው። which one of the following are not correct? the function f of x which is equal to 4x minus x square ብዙ ጊዜ ፋንክሽኑ በቀላሉ እስከች ማድረግ የምትችሉ ከሆነ እስከች አድርጋችሁ ጥያቄዎችን ብትሰሩ አሪፍ ነው። ምክንያቱም ኢንክሪዚንግ ዲክሪዚንግ ሬንጅ ዶሜኑ ፈልጉ ከተባላችሁ በቀላሉ ግራፉን ስኬች ማድረግ ከቻላችሁ ከግራፉ ላይ ማውጣት ስለምትችሉ የመጀመሪያ ስቴፓችሁ ግራፉን ስኬች ማድረግ ለማመዱ አሪፍ ነው። ስኬች እናድርገው 4x minus x square ግራፍ ማለት ነው። ስኬች ለማድረግ x ኢንተርሴፕት y ኢንተርሴፕት ፈልጋላችሁ። ከዛን በኋላ ፋንክሽኑ ምን አይነት ስትራክቸር አለ የሚለውን አይዴንቲፋይ ማድረግ ነው። ሉክ እዚህ ላይ ፋንክሽናችን ይሄ ነው። ይህ f of x equal to 4x minus x square ግራፋችን ይሄ ነው። x ኢንተርሴፕት y ኢንተርሴፕት ፈልጋላችሁ። x ኢንተርሴፕት አለን 0 0 እና 4,0 ላይ ይቆርጣል። ያ ማለት which is equal to 0 አድርጋችሁ ሶልቭ ማድረግ ነው። ያ ማለት እዚህ ጋር ኤክስን ኮመስታወጡ 4 ማይነስ ኤክስ ይመጣል። ስለዚህ ኤክስ ታይምስ 4 ማይነስ ኤክስ ኢኳል ቱ 0 ሲሆን ኤክስ ኢኳል ቱ 0 እና ኤክስ ኢኳል ቱ 4 ታገኛላችሁ። ከዛ ኤክስ ቫልዩን እና አይሚን የፋንክሽናል ቫልዩን ማፈለግ ትችላላችሁ። ያስፈልጉት ኤኒዌይ 0 0 እና 4,0 ላይ ይመጣላችኋል። ስለዚህ ከዚህ ላይ አክሲስ ኦፍ ሲሜትሪ ኢዝ ኤክስ which is equal to minus 2 ይላል። ስለዚህ from the given figure axis of symmetry is x which is equal to ነች ይችኛዋ ነች። የአክሲስ ኦፍ ሲሜትሪ x which is equal to ነው እንጂ x which is equal to minus 2 አይደለም። what is the range of f? ሬንጁ ማለት ፋንክሽናል ቫልዩ ያ ማለት እዚህ ጋር ወደታች ነው አፕ ዳውንዋርድ ነው ግራፉ። ስለዚህ እዚህ ጋር ማክሲማም ቫልዩ 4 ነው የምታገኙ። x 2 ሲሆን እዚህ ጋር ማስገባት ይችላል። x 2 ሲሆን 8 minus 4 which is equal to 4 ስለዚህ እዚህ ግራፍ ፋንክሽናል ቫልዩ ማክሲማም ቫልዩ ስንት ነው ማለት ነው? 4 ነው ማለት ከ4 በታች ነው። ሶ ሬንጁ ይሄ ነው ማለት ሬንጅ ኦፍ ኤፍ ኢዝ y such that y less than or equal to 4 ይላል which is correct. C the vertex of f is at 2,4 vertexአችን እዚህ ጋር ነው የታጠፈበት ማለት ነው። ስለዚህ x 2 ሲሆን y ቫልዩ 4 ነው ያማለት 2,4 so C also correct. D f is decreasing for all x greater than or equal to 2 አንድ ፋንክሽን ዲክሪዚንግ ነው የምንለው መቼ ነው? የኤክስ ቫልዩ ሲጨምር የፋንክሽናል ቫልዩ የሚቀንስ ከሆነ የፋንክሽናል ቫልዩ ደግሞ እየጨመረ የኤክስ ቫልዩ የሚቀንስ ከሆነ ያ ፋንክሽን ምንድነው? ዲክሪዚንግ ፋንክሽን ነው ማለት። እዚህ ጋር ሉክ እዚህ ጋር አሁን ይሄኛውን ግራፍ እዚህ ጋር ስታውስ ምንድነው ኤክስ ቫልዩ ምን ሆነ? እየጨመረ ነው። የዋይ ቫልዩ ሳ ምንድነው? እየቀነሰ ነው። ስለዚህ ተቃራኒ ናቸው ማለት ነው። ኤክስ ቫልዩ እና የፋንክሽናል ቫልዩ ተቃራኒ ከሆነ ዲክሪዚንግ ነው በዛ ኢንተርቫል ያ ፋንክሽን ማለት ነው። ስለዚህ ኤክስ ግሬተር ዛን ኢኳል ቱ 2 ላይ ዲክሪዚንግ ነው። ሶ ዲ ኢዝ ኮሬክት። ዲ ኦልሶ ኮሬክት። እዚህ ጋር ሳ ከሁለት እስከ ኔጌቲቭ ኢንፊኒቲ ሳ ያ ማለት ኤክስ ለዛው ኢኳል ቱ ሳ ሉክ እዚህ ጋር ኤክስ ቫልዩ ምን እየሆነ ነው? እየቀነሰ ነው። ፋንክሽናል ቫልዩ ሳ ምንድን ነው? እየቀነሰ ነው ሄደው። ስለዚህ ኢንክሪዚንግ ነው ማለት ነው። ከኤክስ ለዛን ኦር ኢኳል ቱ ላይ the given function is increasing. Anyway, D is correct. f is decreasing for all x greater than equal to ጥያቄው ላይ ምንድን ነው ስህተት የሆነው የትኛው ነው ይላል። so A is the correct answer. A is the correct answer. የተወደዳችሁ የዚህ የብሪቲዩብ ቻናል ተከታታዮች በየጊዜው የምለቃቸው ቪዲዮዎች በፍጥነት እንዲደርሷችሁ ቻናሉን ሰብስክራይብ እንዲሁም የደወል ምልክቷን መጫናችሁን አትርሱ። እናንተ ያወቃችሁት ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር፣ ላይክ እንዲሁም እንዲሰራላችሁ የምትፈልጉት ካለ ኮሜንት ቦክስ ላይ ኮሜንት ማስቀመጥ ትችላላችሁ። ሃቭ ኤ ናይስ ታይም